የተከበራችሁ የሀገራችን ህዝቦች፣ ኢህአዴግና መንግስት በአሁኑ ወቅት በሀገራችን የተከሰተውን አለመረጋጋትና ችግር በዚህ ምክንያት በርካታ የሰው ህይወት መጥፋት ከአካባቢያቸው የመፈናቀል እንደዚሁም ደግሞ የንብረቶች መውደም ኢንቨስትመንትን የማስተጓጎልና እንደዚሁም ኢንቨስትመንቶች እንዲወድሙ በማድረግ የተከሰተውን ችግር ለመቅረፍ እንዲያስችላቸው በኢህአዴግ ደረጃም በመንግስት ደረጃም የተለያዩ ሪፎርሞችን በመጀመር እነዚህን ሪፎርሞች ለማሳካት ጥረት በሚያደርጉበት ወቅት ላይ እንገኛለን። እኔም በበኩሌ ለነዚህ ሪፎርሞች መሳካትም ሆነ እንደዚሁም ደግሞ ላስቀመጥናቸው የመፍትሄ አቅጣጫዎች የመፍትሄው አካል ለመሆን በማሰብ በገዛ ፍላጎቴና ፈቃዴ የኢህአዴግ ኃላፊነትንም ሆነ የመንግስት ኃላፊነትን ለመልቀቅ ጥያቄ አቅርቤያለሁ። ባቀረብኩት ጥያቄም መሰረት ይሄን በሰለጠነ መንገድ የስልጣን መልቀቂያ ጥያቄ ማቅረቤን በማመስገን የደሂደን ስራ አስፈጻሚ ኮሚቴም ሆነ የኢህአዴግ ስራ አስፈጻሚ ኮሚቴ ጥያቄን በአዎንታዊ መንገድ ተቀብለውታል። ይህ ጥያቄ የመጨረሻ ውሳኔ የሚያገኘው በኢህአዴግ ምክር ቤት ይሆናል። በቅርቡም የኢህአዴግ ምክር ቤት በሚያደርገው ስብሰባ ያቀረብኩትን የመልቀቂያ ጥያቄ የመጨረሻ ውሳኔ ይሰጣል ብዬ እተማመናለሁ። በመንግስትም በኩል ያለውን ስልጣን በተመለከተ እንደሚታወቀው የሀገራችን የተከበረው የህዝብ ተወካዮች ምክር ቤትም እንደዚሁ የጠቅላይ ሚኒስትርነት ኃላፊነቴን ለመልቀቅ የጠየቅኩትን ጥያቄ ይቀበለዋል የሚል እምነት አለኝ። እነዚህን ጥያቄዎች ያቀረብኩበት ዋናው ምክንያት በሀገራችን ዘላቂ ሰላም እንዲረጋገጥ፣ ዋስትና ያለው ዴሞክራሲ እንዲሰፍን ለማድረግ የመፍትሄው አካል መሆን አስፈላጊ ነው ብዬ ስላመንኩኝ ነው። ህዝቡ ለሚያነሳቸው በርካታ ጥያቄዎች ምላሽ መስጠት ተገቢና አስፈላጊ ነው ብዬ አምናለሁ። በዚህ መሰረት የመልቀቂያ የመጨረሻ ውሳኔ በሚመለከታቸው አካላት ይሰጣል ብዬ ተስፋ አድርጋለሁ። በእነዚህ ተቋማት ውሳኔው እስከሚጸድቅ ድረስ የተሰጠኝን ኃላፊነት የምቀጥል ይሆናል። ስለዚህም መላው የኢህአዴግ አባላት እና የኢህአዴግ መዋቅር በሙሉ በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ። በተመሳሳይ መንገድም ድርጅቱ በሚመርጠው መሰረት የሀገራችን የሚተካኝ ጠቅላይ ሚኒስትርም ይሰየማል ብዬ እተማመናለሁ። ድርጅትና መንግስት ሰላማዊ የስልጣን ሽግግር በማድረግ በሀገራችን ዳግም ታሪክ የሚሰራበት ወቅት ነው ብዬም አምናለሁ። በዚህ መሰረት እንደተለመደው ሁሉ ይሄ ሰላማዊ ሽግግር የሚደረግና እኔም በተራዬ የቀድሞው ጠቅላይ ሚኒስትር ተብዬ የሚጠራበት ሁኔታ ይፈጠራል ብዬ እተማመናለሁ። በዚህ አጋጣሚ መላውን የሀገራችንን ህዝቦች በተለይም ደግሞ የሀገራችንን ወጣቶች አደራ ለማለትና በአጽንኦትም ለመጠየቅ የሚፈልገው ሀገራችን የጀመረችው ፈጣን የልማት እንቅስቃሴ በለጋ ደረጃ ያለ ዲሞክራሲ እንዲጎለብት ለማድረግ የመድበለ ፓርቲ ዲሞክራሲ ስርዓታችን ይበልጥ መጎልበት ያለበት እንደሆነና
የፖለቲካ ምህዳሩ ይበልጥ መስፋት እንዳለበት አምናለሁ። ለዚህም ኢህአዴግ እና መንግስት የጀመራቸው ስራዎች ተጠናክረው መቀጠል ያለባቸው እንደሆነ በጽኑ እንደዚሁ አምናለሁ። ከዛም ባሻገር ድህነት የሁሉም ነገር መጥፎ መሰረት ስለሚሆን ድህነትን ለመናድ ፈጣን ልማትን በአገራችን ለማረጋገጥ የተጀመረውም ስራ ተጠናክሮ መቀጠል ያለበት ይሆናል። አሁን አገራችን የገባችበት ሁኔታ እጅግ አሳሳቢ ነው። ይሄን አሳሳቢ ሁኔታ ለመቅረፍ መላው የአገራችን ህዝቦች ከዚህ በፊት የተለመደው ኢትዮጵያዊ የመቻቻልና የመከባበር ሁኔታ እንዲቀጥል፣ አብሮነታችን እንዲጎለብት፣ እንደዚሁም ደግሞ የድርሻቸውን ሲጫወቱ የመጡበትን የልማት እንቅስቃሴ አሁንም እንዲያስቀጥሉ በዚህ አጋጣሚ ማደራ ለማለት እፈልጋለሁ። በቀጣዩ ጊዜም የመጨረሻው የስልጣን ሽግግር በተከበረው የህዝብ ተወካዮች ምክር ቤት በሚከናወንበት ጊዜ በበኩሌ ያለኝን መልእክት የማስተላልፍ ሆኖ አሁን የደረስንበትን ደረጃ ግን ህዝቡ እንዲያውቀው ማድረግ ስለሚያስፈልግ ህዝቡ የመፍትሄው አካል እንዲሆንና በአገራችን ዋስትና ያለው ሰላም እንዲረጋገጥ፣ ዘላቂነት ያለው ዴሞክራሲ እንዲሰፍን፣ መልካም አስተዳደርም እንዲጎለብት ለማድረግ የህዝቡ ሚና ከመቼውም ጊዜ በላይ አስፈላጊ እንደሆነ በጽኑ አምናለሁ። ስለዚህም በእነዚህ ሂደቶች ሁሉ እኔም የበኩሌን ድርሻ በቀሪ ዘመኔ ለማበርከት ዝግጁ ነኝ። ስለዚህም መላው የሀገራችን ህዝቦች ከዚህ አስከፊ ሁኔታ ወጥተን ወደ የሚታወቀው ሰላማችንና የልማት እንቅስቃሴያችን እንድንገባ ካደራ ጭምር ለመጠየቅ እፈልጋለሁ። አመሰግናለሁ።